ሰላም እንደምንከርማችሁ የዩቲዩብ ኤጁኬሽናል ቻናል ትምህርት ተከታታዩ ዘላለም ግዛው ነኝ። ዛሬ ቀጣዩን የካይዘንን ትምህርት አቀርብላችኋለሁ። እናንተ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት እና የኖቲፊኬሽን ቁልፍን በመጫን ሌሎች እህትና ወንድሞቻችን እንዲደርሳቸው እንድታደርጉ በአክብሮት ጠይቃለሁ። ወደ ትምህርቱ እንሂድ። ዛሬ እንግዲህ የሰዎችን አቅም አሟጦ ከመጠቀም አኳያ የተያዙ የአደረጃጀት ብክነቶችን እንመለከታለን። እነሱም አንደኛ የትኩረት ብክነት የሚመነጨው የበላይና መካከለኛ አመራርና ሰራተኛው የተቋሙን የጋራ ዓላማ ማዕከል በማድረግና ይህንኑ ለማሳካት ሙሉ እውቀቱንና ክህሎቱን ካለመጠቀም የተነሳ የሚባክን ጊዜ፣ እውቀት፣ ክህሎትና ጉልበት ነው። ሁለተኛው በመዋቅራዊ ብክነት ወይም መዋቅራዊ ብክነት ሲሆን አንድ ተቋም ከሰራተኞቹና ከተገልጋዮቹ የሚቀርቡ የማሻሻያ ሀሳቦችን የሚቀበልበት፣ የሚያደራጅበት፣ የሚተነትንበትና ስራውንና አገልግሎቱን ለማሻሻል የሚጠቀምበት ተቋማዊ አሰራር አለመኖር ወይንም ያለውን በአግባቡ ካለመጠቀም የተነሳ በሚታጣ እድል ሳቢያ የሚፈጠር ብክነት ነው። ሶስተኛው የባለቤትነት ስሜት ብክነት ሲሆን እያንዳንዱ ሰራተኛ የሚሰራው ስራ ከተቋሙ ግቦችና ዓላማዎች ጋር ባለመተሳሰሩ ወይንም ሰራተኛው የሚሰራው ስራ ውጤት ለተቋሙ ግብ መሳካት አስተዋጽኦ እንዳለው ባለመገንዘቡ የተነሳ በተነሳሽነትና በባለቤትነት ስሜት እጦት ሳቢያ የስራ ጥራትና ምርታማነት መቀነስ ሲፈጠር የባለቤትነት ስሜት ብክነት ይባላል። ሌላውና አራተኛው የቁጥጥር ብክነት ሲሆን አላስፈላጊና ውጤታማ ያልሆነ ወይንም እሴት የማይጨምሩ የተንዛዛ ቁጥጥርና ክትትል የሚባክን ጊዜ፣ እውቀት፣ ክህሎትና ጉልበት ሳቢያ የሚከሰት ብክነት የቁጥጥር ብክነት ይባላል። ሌላው የአሰራር ጥሰት ብክነት ሲሆን የጋራ ስምምነት ተደርሶበት የተዘረጋውን የአሰራር ስርዓት ወይንም የስራ ቦታና የስራዎች ስታንዳርድን በራስ ፈቃድ ወይንም የጋራ ስምምነት ሳይፈጠር በመቀየር ሳቢያ የሚፈጠር የአሰራር ግድፈትና የሚባክን እውቀት፣ ክህሎት፣ ጉልበትና ጊዜ የሚፈጠር ብክነት የአሰራር ጥሰት ብክነት ይባላል። ሌላኛውና ስድስተኛው የስራ መመሪያ ብክነት ሲሆን የተቋሙን ግብና ዓላማ ከማሳካት አኳያ እምብዛም የማይፈይዱ ወይንም የጎላ ጠቀሜታ የሌላቸው የስራ ትዕዛዞች፣ የቡድን ትዕዛዞች፣ የቡድን ስራዎች በአላስፈላጊ ስብሰባዎችና በጥቂት ሰዎች ሊሰራ የሚቻለውን ከአስፈላጊው በላይ የሰው ኃይል በማሰባሰብ የሚባክን ጊዜን፣ እውቀትን፣ ክህሎትና ጉልበትን ብክነትን እነዚህን ያጠቃልላል። ሌላኛውና ሰባተኛው ቅንጅታዊ ስራ ብክነት ሲሆን ለጋራ ግብና ዓላማ ከሚሰሩ የስራ ክፍሎች ወይንም ተቋሞች መካከል ካለመደጋገፍ፣ ካለመቀናጀት ወይንም አንዱ ለሌላው እንቅፋት ሆኖ ሲገኝ የሚታጣ የተሻለ የአፈጻጸም እድል ወይንም ውጤት መቀነስ የሚፈጠር ብክነት። እነዚህ እንግዲህ ከአደረጃጀት ጋር የተያያዙ ብክነቶች ሲሆኑ በቀጣይ ሌሎቹን አይነቶች ብክነቶችን እስከማቀርብላችሁ ድረስ እናንተ ይህንን ቪዲዮ ሰብስክራይብ በማድረግ ላይክ እና ሼር እንደዚሁም በኮሜንት ላይ ሀሳባችሁን በመስጠትና የኖቲፊኬሽን ቁልፍን በመጫን ሌሎች እንዲደርሳችሁ እንድታደርጉ በአክብሮት ጠይቃለሁ።